ሰላም እንዴት አላችሁ ተመልካቾች እንዴት ከርማችኋል እንዴት ሰንብታችኋል እኔ ያለሁ በጣም ሰላም ነኝ እግዚአብሔር ይመስገን ዛሬ በአዲስ ስራ ተገናኝተናል ዛሬ ደግሞ ቆንጆ ጥብስ ይዤላችሁ መጥቻለሁ በቅመም የታሸ ከእንጀራ ጋር ሊበላ የሚችል ሶስ ያለው እጅ የሚያስቆረጥም የጥብስ አይነት ነው የምንሰራው እንዴት ነው የምንሰራው የሚለው ነገር አብረን እናያለን አብራችሁኝ ነው የዛሬውን ጥብስ ለመስራት በመጀመሪያ ደረጃ ስጋውን መዘፍዘፍ ይኖርብናል በቅመም በደንብ አርገን አሽተን ማቆየት አለብን ለ6 ሰዓት ያክል ወይም ደግሞ ከዛ በላይ እንደ ትላንት ለምሳሌ አሽታችሁ ካስቀመጣችሁት ፍሪጅ ውስጥ እንደ በነጋታው አውጣችሁ እንግዲህ መጥበስ ትችላላችሁ ማለት ነው እሱም ደግሞ በጣም ቆንጆ የሆነ ጣዕም ይሰጣል እንዲሁም ደግሞ ጥርስ ላይ ሲታይ በጣም ለስላሳ ይሆናል ማለት ነው በመጀመሪያ ደረጃ እንግዲህ ነጭ ሽንኩርቱን መጨፍጨፍ ወይም ደግሞ መፍጨት ይጠበቅብኛል እንደምታዩት እንደዚህ ነጭ ሽንኩርቱን ፈጭቼ ጨርሻለሁ አንድ 6 ነጭ ሽንኩርት የሚሆን የፈጨሁት ወይም ደግሞ በግምት አንድ ሾርባ ማንኪያ የሚሆን እናንተ የነጭ ሽንኩርቱን ብዛት እንደምትፈልጉት መቀነስም መጨመር ትችላላችሁ ከዛ መቀጠል እዚህ ጋር ወይን አለኝ ወይኑ እንደዚህ ጨምራለሁ ከዛ አንድ ሾርባ ማንኪያ አቼቶ ግማሽ ሻይ ማንኪያ ኮሪማ እንዲሁም ግማሽ ሻይ ማንኪያ ቁንዶ በርበሬ ግማሽ ሻይ ማንኪያ ከሙን ስኳር እሱም ግማሽ ሻይ ማንኪያ አንድ ሾርባ ማንኪያ ደርበብ ያለ በርበሬ እንዲሁም አንድ ሾርባ ማንኪያ የቲማቲም ድል እንደዚህ ጨምርና በዚህ በደንብ አርጌ አዋህዷለሁ እንዲሁም ዘይት ጨምራለሁ በዚህ ከተዋሃደልኝ በኋላ ከዛ እንደዚህ ያዋርኩት ውህድ ላይ ስጋውን እየከተፍኩኝ እጨምራለሁ እዚህ ጋር ጮማ ስጋና ቀይ ስጋ ነው ያለው እኔ ጮማውን ስጋ እንደዚህ እለየውና እጨምረዋለሁ ሳልጨምራልተው ግን ለብቻው እንደዚህ ከትፌ ነው የምጨምረው ምክንያቱም የማይፈልግ ሰው ካለ ከቀዩ ስጋ ላይ ለሞቀት እንዳያስቸግር ማለት ነው በዚህ መልኩ እንደዚህ አድርጌ ጨምርና ከዛ በኋላ ከፈልክ የሚፈልግ ሰው ካለ ይባል የማይፈልግ ሰው ካለ ይተዋል ማለት ነው ተሻለ እንደዚህ በቁመቱ ከትፈዋለሁ ማለት ነው ታይቷል በዚህ መልኩ ማለት ነው በኋላ ላይ ሲብላላ ይሰባበራል ሲበስል ማለት ነው በእሳት ሲነካውና እንዲሁም ደግሞ አቼቶና ወይኑ በጣም እንዲለሰልስ ስለሚያደርገው ስለዚህ ዘፈዘፍ ከዛ ይሰባበራል ማለት ነው እሳት ሲነካው ስለዚህ ምኑንም ይያል ቢተልቅ እንዳትፈሩ ከዛ በዚህ መልኩ ከትፈን ከጨረስን በኋላ ያዘጋጀነው የቅመም ሁሉ ውስጥ እንደዚህ እንጨምረዋለን ሻለ በመቀጠል እንደነገርኳችሁ እንደዚህ ሽፍን አርገን እናስቀምጥና ከዳውና ለ6 ሰዓት ወይም ደግሞ ከዛ በላይ ፍሪጅ ውስጥ እናስቀምጣለን አሁን እኔ ስጋውን ከዘፈዘፍኩት ከ8 ሰዓት 9 ሰዓት አካባቢ ሆኗል ማለት ነው ከ6 ሰዓት ጀምሮ እንግዲህ መዘፍዘፍ ይችላል ማለት ነው በትንሹ ግን 6 ሰዓት ያክል መዘፍዘፍ አለበት እንደነገርኳችሁ አንድ ሌሊትም ሊሆን ይችላል ከዛ መቀጠል ስጋውን ከፍሪጅ ውስጥ አወጣና እንደዚህ ታይቷል ከዛ የጣድ ነው መጥበሻ ትንሽ ጋል ሲል ነው መስራች ምን አደረገው ስጋውን ተንገልብጥ እንደዚህ ረግረግ አድርገን በስፓቱላው ምንም ነገር እንዳይቀርሳናችን ላይ እናስገባለን በቃ ሁሉንም ስራ ቀደም ብለን ስለሰራ ነው ቅመም ምናምን ስለቀመም ነው ምንም እናደርገው ነገር የለም በቃ እንዳያር ሄድ መለስ ይያልን ያያል በቃ ማማሰል ስጋው ከውስጡ የሚያወጣው ትንሽ መረቅ አለ የዘፈዘፍንበት ደግሞ የቅመሙ የወይኑ የሱ መረቅ አለ አንድ ላይ በደንብ አርጎ ስጋችን እንዲበስል ያደርጋል ማለት ነው ያቹት ከራሱ ከስጋው በሚወጣው መረቅና በወይኑ ባቺቶ
አንድ ላይ በደንብ ሆኖ ትክትክ ይላል ሲንተከተክ ደግሞ ወይን ውስጥ ያለው አልኮል እየወጣ ይሄዳል ማለት ነው ስለዚህ አልኮል ምንድነው ለማይወድ ሰው መጠቀም ለማይፈልግ ሰው ያን ያህል አልኮልነቱ አይኖርም ማለት ነው ይታያችኋል አሁን የምፈልገው ያክል መረቁን መጥቷል ይሄንኛው መረቅ የተውት ይሄን የሚያክል ምንድነው ለእንጀራችን ማራራሻ ይሆናል ብዬ ነው ከዛ አሁን የቀረን ጨው ነው ጨው እንደዚህ ጨምራለሁ የምንፈልገውን ያክል ምንም የሰራው ነገር የለም ሁሉም ነገር ቀደም ብለን የቀመምነው ከዛ ሰዓት ላይ ማውጣት ከዛ በራሱ ጊዜ ተንተክትኮ መረቁን ሲመጥ የምንፈልገውን ያክል ጨው ጨምረን ማውጣት ምክንያቱም ቅመሙ ምኑ ሁሉ ነገር ስላለው ማለት ነው አሁን በቂውን ያክል ጨው አለው ሁሉ ነገር ቀምሼዋለሁ ቆንጆ ነው ያለው ስለዚህ ማረጋው ምንድነው እሳቱ እንደዚህ ያጠፋና ክዳኑን ከድኜ ከሳቱ ላይ ፈቀቅ አርጋለሁ ጨረስኩ ማለት ነው ጥብሱን በተመለከተ ከዛ ምግባችን ትንሽ በረድ እስከሚል ድረስ እንደምናደርገው መሰላችሁ ለማባያ የሚሆን ቀይ ሽንኩርትና ቃሪያን ከትፋለን እዚህ ጋር ምንድነው እሸት ሽንኩርት አዘጋጅቻለሁ ለምን መሰላችሁ ያዘጋጀሁት አንዳንድ ጊዜ ይሄኛው በጣም ጠንከር ካለባችሁ ጥሬ የሚበላ ሰው መብላት የማይፈልግ ሰው አለ ብዙ ጊዜ ቀይ ሽንኩርት ስለዚህ ይሄኛው ደግሞ ለስለስ ያለ ስለሆነ እንደዚህ አይነት ሽንኩርት እሸት ሽንኩርት ተጠቅማችሁ ጥብሳችሁ መመገብ ትችላላችሁ ማለት ነው እኔ ግን እንደዚህ በቀይ ሽንኩርት ነው ማረጋው እንደዚህ በስበስሱ እንከትፈን ይተቻላል ስንበላው በጣም እንዳያስታውቅ አፋችን ላይ እዚህ አርገን ከትፋለን ከዛ በኋላ ቃሪያውንም እናንተ ትልልቅ ሽንኩርት ትልልቅ ቃሪያ ማትፈልጉ ከሆነ ደቀቅ አርጋችሁ መክተፍ ትችላላችሁ ግን እንደዚህ ነው ከትፋው ሽንኩርት ቃሪያውን እንደዚህ እናስቀምጣለን እንዲሁም ሽንኩርቱን እንደዚህ ለየት አድርገን እናስቀምጣለን ለመመገብ በሚያመች መልኩ አሁን ደግሞ ጥብሳችንን እናወጣና እንቀምሳለን እቀምሳለሁ ይራለ መረቁ አስፈላጊ እኮ ደግሞ እንደዚህ ፈሰስ እናደርግበትና እዚህ ጋር አሁን ላሳያችሁና ለምሳሌ ምንድነው ጮማውን እንደዚህ ለብቻ ያስቀመጥኩት ማይፈልግ ከሆነ ጮማ መብላት ማይፈልግ ሰው ካለ የግድ ከቀይ ስጋ ጋር ማውጣት አይተጠበቀበትም ማለት ነው አያወጣውም አብረው እንደዚህ ተዋል እንዲሁም ደግሞ ላይን ሲታይ የሚያምረው ሰው ካለ ከላይ እንደዚህ ቁጭ አርጎ ባይበላውም የሚያምር ሳህን ማቅረብ ይችላል ማለት ነው ከዛ በኋላ ምን እናደርገው እንደመሰላችሁ ከዚህ ጋር ከከተፍነው ሽንኩርት እንደዚህ ጣል ምን ፈልገውን ያክል ከዛ ከቃሪያው ምን ፈልገውን ያክል እንደዚህ እናደርግና ዋው ዛሬ ማጣጣም ነው
ምንም ሚጣም ምንም አያስፈልገኝም ቃሪያው አለ ቻል እንደዚህ ከሽንኩርቱም ማድረግና በእውነት ከምላችሁ በላይ በጣም ለስላሳ ነው እንደዚህ አድርጌ ተቻላለ በፍለፊት ጥርሴ ነው እንደ ዳቦ እንደዚህ ግምጥ ነው የሚለው በተለይ አንዳንድ ስጋ ቆይ በልቼ ጨርስ እየበላው እንዳላወራ በተለይ እንደዚህ አንዳንድ ጊዜ የበሬ ስጋ እንግዲህ ጥርሳችን ላይ ሲታኝክ በጣም ጠንካራ ይሆናል አይደል ለጥብስ የማይሆን ስጋ አለ አይደለ ነገር ግን ደግሞ መጥበስ አለብን ወይም መጥበስ መብላት ፈልገናል ለዛ እንግዲህ ትልቅ መፍትሄ የሚሆነው እንደዚህ በወይና ባቼቶ ብትዘፈዝፉት በጣም ለስላሳና ቆንጆ ስጋ ታገኛላችሁ ማለት ወይም ጥብስ ታገኛላችሁ ማለት ነው ቅመሙ ደግሞ በደንብ ከስጋው ጋር ስለሚብላላ ምንም ጥያቄ የለውም በጣም ቅመማማና ቃና ያለው ቆንጆ ጥብስ ነው የምታገኙት እንዴት ነው የምላችሁ በጣም ቆንጆ ጥብስ ነው እንደ ወጥም እንደ እንትን ብቻ አይደለም እንዴ አሁን ስትበሉ ራሱ የሚሰማችሁ ስሜት ምንድነው መሰላችሁ ይታያችኋል እንጀራው እርሷል እንደ ወጥም ነው ሶስ አለው እንደ ጥብስም ነው ብዙ መረቅ የለውም ይሄ ደግሞ ላው ላይ ደግሞ ያደረግነው ሽንኩርትና ቃሪያ ይሄ እንዴት ነው የዱለት ስሜት የለም አፋችሁ ላይ እንደዛ አይነት ሁሉ ስሜት የሚሰማችሁና በጣም ቆንጆ ጥብስ ነው ወይንም ቢሆን እንግዲህ በእሳስላን ተከተከው በተወሰነ መልኩ የአልኮል ይዘቱ ወጥቷል ማለት ነው ስለዚህ እንደዚህ አርጋችሁ ሱና ተመገቡ ብዬ እላለሁኝ በተረፈ ለዛሬ የነበረኝ በቅመም የተቀመመው በወይንና በአቼቶ የተዘፈዘፈው የሚጣፍጠው ጥብስ ይሄን ይመስል ነበር ለቻናሌ አዲስ ሆናችሁ ቻናሌን ከወዳችሁ ሰብስክራይብ ማድረጋችሁ እንዳትረሱ የሰራሁትን ደግሞ ካደነቃችሁ ላይክ ፍቅራችሁን ግለጹ በሌላ በቆንጆ ፕሮግራም እስከምንገናኝ ሰላም ሁኑልኝ ባይ ባይ